ሀይ፣ ሰላም ነህ ሳሚ? ማችረስሻ እኔ አንተንማ ማለት መቼም አልፋታም። ወጣ ይቅርታ ካልጠየቅ በስተቀር አንተ ጉፋያ ሽማግሌ ወደቅ፣ አላማ ቢስ፣ አላማ የሌለ። እኔማ ጥንቅቅ አድርገህ ታውቃለህ፣ አላማ ያለኝ አቋም ያለኝ ሴት ነኝ። እንዳንተ በሴት ገንዘብ አልኖርኩም። እንዳንተ በቀበቶ እየገረፍኩኝ ሴቶችን አንጡ እያልኩ ምኖር ሴት አይደለሁ። በጉልበቴ የምኖር ጀግና ሴት። አንተ ልፍስፍስ፣ አንተ ሙጀሊያም ሙጀሊያም፣ እኔ አንተ ወጥተህ እኔን ይቅርታ በአደባባይ ካልጠየቅ መቼም አልፋታ፣ መቼም አልፋታ። አንተ ሴታ ሴት፣ የሴት ልጅ ሴት ያሳደገ ወንድ ቢያሳድግ እንደዚህ አትሆንም ነበር፣ እድሜ ልክ እንደዚህ አትልፈሰፈስም ነበር ማለት። አንተ ሲጀመር ኦልሬዲ ባለጌ፣ ውርድ ያልክ ባለጌ፣ ወረክ ወረክ ሰው ነህ ማለት ነው። ለምን አንደኛ ነገር በእህቶቻችን ላብ እያደረግ፣ አንደኛ ነገር እህቶቻችንን እየወጣ አደባባይ እንደ በቀል እንደ ጌሾ እያሰጣ። ስለዚህ ገበያ አሁን ጠፋብህ መሰል። ደግሞ ወደ እኔ ዞረህ አላወቀኝም። እንድታቀኝ ነው የማሰኝ ማለት ነው። በደንብ ጥንቅቅ አድርገህ እንድታቀኝ ነው የምነግርህ አሁን ማለት ነው። አንተ ጅልጥ፣ የሰው ጅልጥ ክፍት፣ ከኔ እኩል እኔን ሀናን ለመምሰል ገና ብዙ ይቀረሃል። ገና ብዙ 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 እኔ ጋር እንዲሁ ለመውጣት ብዙ ለመውጣት ስል ያኔ ትከሼ እዚህ ጋር ለመድረስ ማለት ለሌላ እዚህ ጋር ደርሶ እኔን ለማናገር ገና ብዙ ያስፈልጋል። ጭቅቅክን መጀመሪያ አስለቅቀታች ማለት ነው። ጭቅቅታ ኮረት ፊት እኔ አንተ ወጥተህ በአደባባይ ይቅርታ ታልጠየቀኝ መቼም አልፋታ ማለት መቼም አልፋታ ማለት። አንተ ሙጀሪያ፣ አንተ ሙጀሪያ። ደህና ሰው ቢሰድበኝ እኮ አይቆጨኝም ነው ማለት። ሰው መብቱ ነው የፈለገው ማረግ፣ ያ ሰው መብቱ ነው። ሼሪንግ እስከምኖር ድረስ ያ ሰው የፈለገው ማረግ መብቱ ነው። አንተ ስጃራም፣ አንተ ስጃራህንና ቢራህን እያቦለልክ አይደል እንዴ እምትን? አላየን መሰለህ እንዴ? አላየን መሰለህ? አንተ ንገሩ ባይ ማዲያታ ይሄ ራሱ ማዲያት የወረሰው አንተ ሲጋራ እና ቢራ ወድ እንዴ አናቀም እንዴ? ዱባይ አቃሃለሁ ከኢጃዛ ቤት ግጥም አድርጌ አቃሃለሁ። አንተ አንተ ክፍታፍ የከፈክ የወረርክ የወረርክ ሰው እንዳንተ አይነት አየሁ ማለት ነው። ግን ደግሞ አንተን ብሎ በተክሊል አግበ አግቢ እርካሽ የረከስክ የረከስክ የወረርክ ቆሻሻ ቶ እንዳንተ አይቻላቅ ማለት ነው። በእድሜ ህይወት ዘበኔ ስኖር እንዳንተ የወረደ ቆሻሻ ሰው አይቼ አላውቅም። መቼም አልፋታ፣ መቼም ወጣ ይቅርታ ካልጠየቅ መቼም አልፋታ በየቀን